don't you hurt again. Emmanuel, Emmanuel, it's your hill, can you get one on? Can see for you, get to my magnesia, you know. La la la. Jesus, you look, you trust. Shabbat,
Thank you.
Amen. Gaitan. Hallelujah. But church bakul wada siwala nere. Amen. Si amen baro. Amen. Neza sawoch tibita antana gerenu mine bilo ba church no yimu. Takalatu ara. Aralam wey. አጋንንት ታላ ሶልጣን ምን አለ ብዙ ነገር ያሉ ሰዎች ናቸውና እነዚህ ሰዎች በቸርች በኩል ማርፎ ይሄዱ በቸርች በኩል ወደ ሲኦል አወርድም አሜን በሉ አሜን አንተ አንጣለም አሜን ያስጨርሰናል እንገባለን ሃሌሉያ አንተ መልካም ባሪያ ይለናል እናንተ ያባቴ ብሩካኖች ይለናል አሜን ምንም ይሄ ነው ጸሎቴ ይሄ ነው ለዚህ ጉባኤ ለኔ ለእናንተ ለምድሬ ለዓለማችን በጌታ በኢየሱስ ክርስቶስ ማንንም ሰው በቸርች በኩል ሲሆን አይወደው አሜን ኢየሱስ ለዘላለም ጌታ ነው አሜን ለዚህ ነው ጀምረናል እንጨርሳለን አሜን አሜን ትላላችሁ አሜን አሜን ትላላችሁ አሜን ንጉሱን አይዋለው ትላላችሁ አሜን ህይወት በዚህ ምድር ለበጣም አጭር ነች መጽሐፍ ቅዱስ ሲናገር 70 ካለ በኋላ ከሰባ ምድር ያለ ድካም ነው አጭር ነው ለዘላለም ግን ኢተርኒቲ ግን እኔና እናንተ ይተፈቃል አሜን ንጉሱ ለዘላለም በዛ እናከብረዋለን አሜን ከነ ማርያም ጋር ከነ ሚካኤል ጋር እዛ ጋር ነው አስቀድሞ ከሄዱ ከነ አብርሃም ጋር ከነ ይስሐቅ ጋር እሱ ለዘላለም እናመልከዋለን አሜን ኢየሱስ ለዘላለም ጌታ ነው ስለዚህ እግዚአብሔር ሲናገር የነበረው ይሄ የጀመራችሁ ጥሩጫ የሚባለው ህይወት ነው ብሏል ህይወት ነው ይሄ ክብር ያለበት ህይወት ከክብር ጋር እግዚአብሔር ተቀብሎኝ ወደ እሱ ያስጠጋኝ ህይወት በኢየሱስ ክርስቶስ በደል ይተናቀቃል አሜን ለዚህ መስለኛል የሁለተኛው ቀን ላይ ሳገለግል ነግሬያቸዋለሁ ዝም ብሎ እግዚአብሔር እንዲርስ አይሰጥም ዝም ብሎ እግዚአብሔር አያስቀምጥም መፈለግንም ማድረግንም በእናንተ የሚሰራ እሱ ማለት ይላል እግዚአብሔር ነው ይሄን መፈለግ በመሪዎቹ ሲያመጣ ይሄ መፈለግ ከየት ነው የመጣው ከሰማይ ነው እግዚአብሔር ወደ ኋላ እንድንቀር አይፈልግም አሜን አሜን ትላላችሁ አሜን እግዚአብሔር አምላክ ስሙ ለዘላለም ይባረክ ጀምረናል እንጨርሳለን እግዚአብሔር ይረዳኛል አሜን እግዚአብሔር ይረዳኛል ነው እግዚአብሔር ይረዳኛልና አልወድቅም ነው እግዚአብሔር ይረዳኛልና ወደ ኋላ አልቀርም ነው እግዚአብሔር ይረዳኛልና መጽሐፍ ቅዱስ እንደዚህ ይላል ሳበ ካንተ ኋላ ይወጣል አሜን እሱ ይስበራ አሜን ከኋላው የምንሮጥበትን ጸጋና አቅም እግዚአብሔር ይሰጠናል እግዚአብሔር አምላክ ለዘላለም ይባረክ አሜን ኢተርኒቲ የሚባል ዘላለማዊነት የሚባል ታላቅ ድግስ ከፊታችን አለ አሜን ንጉሱን እናየዋለን አሜን ኢየሱስ ደግሞ እየመጣ ነው ሂስ ካሚንግ አሜን ትላላችሁ ሃሌሉያ ስለዚህ ወገኖቼ በዚህ ሩጫ ውስጥ ተግዳሮቶች አሉ ዛሬ ከእናንተ ጋር የምካፈለው የሩጫው ተግዳሮቶች ምንድናቸው የሚለው ተግዳሮት አለ እንዳንጨርስ የእግዚአብሔር ሰዎች ቅዱሳንን የተዋጓቸው ወደ ተስፋይት ምድር እንዳይገቡ የተቋቋማቸው ተግዳሮቶች አሉ። እነዚህ ተግዳሮቶች አይደንቲፋይ ስናደርግ ነው ማሸነፍ የምንችለው። ችግሩ ሲታወቅ ነው መፍትሄም ይመጣል። በሽታው ዲያግኖስ ተደርጎ ነው መድኃኒት የሚታዘዝለት። ስለዚህ እግዚአብሔር በዚህ ማለት ላይ የሚናገረን እነዚህ ተግዳሮቶች ናቸው ግን ይሸነፋሉ። አሜን ትላላችሁ? እዚህ ሳምንት በጣም ደስ ይለኝ ከነበረው ነገር አንደኛው እግዚአብሔር ተዋጊ መሆኑ ነው። አሜን። ሰምታችሁኛል? ሙክ ያለቀው ማለት ነው አይደል? እግዚአብሔር ምንድን ነው? ታዋቂ ነው። He's warrior. በዚህ ዘመን የክርስቶስን ቤተ ክርስቲያን በጣም እያጠቃት ያለው ለዘብተኝነት ነው። አረም ስንቃወምም ስንጸልይም በጣም ለዘብተኞች ነን። እግዚአብሔር ግን በሚያረጋቸው ነገሮች በሚሰራቸው ስራዎች ሁሉ ፓሽኔት ነው። እግዚአብሔር ጠላቶቹን እንኳን ሊበቀል ሲመጣ ዳዊት እንዴት ነው? ከሰማይ ወረደ አሞዳ ጎደ መብረቁ ላከ በተናቸው ኢየሱስ ጌታ ነው። አምላካችን ተዋጊ አምላክ አሜን ትላላችሁ? ምንም አይነት ተግዳሮት በፊታችሁ ቢኖር አምላካችሁ እግዚአብሔር ግን ተዋጊ ነው። የሚያሻግራችሁ ከእናንተ ጋር አለ። የሚዋጋው አምላክ ከእናንተ ጋር አለ። በዚህ ማለዳ እንደዚህ ይላል እኔ አቃላችሁ የጸለይኩን ነው የምሰብከው በፊታችሁ ያለው ማናቸውም ተራራ የተመታ ይሁን ከእናንተ ላይ እሰብራለሁ ለዘብተኝነት በኢየሱስ ስም ይመታ። ከተዋጋን እስከ መጨረሻው እንዋጋለን እንመታቸዋለን። ማለዳ እግዚአብሔር ይነሳ ጥላቶቻችሁ ይበተኑ ወንጌላውያን ጥላቶች ይበተኑ አጋቢዎች የነቢያት የዘማሪዎች ያገልጋዮች የሕዝቡ ጥላቶች በኢየሱስ ስም የተበተኑ ይሁኑ። እግዚአብሔር ኢየሱስ ጌታ ነው። በዚህ ማለዳ አይፊል እግዚአብሔር በዚህ ማለዳ በመካከላችን ያለው በዚህ መንፈስ ይመስለኛል። ሃሌሉያ ዛሬ ጥላቶቻችን
ከፊታችን ይመታቸዋል ይበትናቸዋል ኢየሱስ ለዘላለም ጌታ ነው እግዚአብሔር ታዋቂ የሆነ አሸናፊ የሆነ ብርቱ የሆነ ማርያም እንዳለች ወርም ብርቱ የሆነ እሱ እንዳለች ብርቱ የሆነ በዚህ ጉባኤ መካከል አለ ኢየሱስ ለዘላለም ጌታ ነው ስለዚህ እነዚህ ከፊታችን ተግዳሮቶች ቢኖሩም ነግራቸዋለሁ ግን ይሸነፋሉ ለምን ብላችሁ ምትጠይቁን የምታመልኩት አምላክ ጄነራል አይደለም እግዚአብሔር ታዋቂ ነው ስለ እግዚአብሔር ነው አሜን በሉ ራሱ ታዋቂ ነው አሜን ትላላችሁ አሜን ኢየሱስ ለዘላለም ጌታ ነው ስለዚህ የጀመርነው ይህን ታላቅ ሩጫ እንዳንጨርስ ጠላት ብዙ ስልቶች አሉት የብዙ ሺህ ዓመት ኤክስፒሪየንስ ነው ጠላት ያለው ታውቃላችሁ ትላንት በላጨበት ዛሬ ይላል ትላንት በመጣበት ዛሬ አይመጣም ኢትዮጵያ ውስጥና ሌሎች ሀገሮች የሚሰራ በአንድ አይነት መንፈስ አይደለም ሂ ኖውስ ስትራቴጂውን ያውቃል አንዳንዶቹን በክብር አንዳንዶቹን በድል አንዳንዶቹን በጉስቁልና አንዳንዶቹን በሀብት ይወስዳቸው ታውቃላችሁ ብዙ አይነት ስልቶች አሉት ግን ትልቁ አላማው እኔና እናንተን ከዚህ ውጠን ማድረግ ነው መሳብ ነው እግዚአብሔር እንደዚህ ያለ እግዚአብሔር እንደዚህ ያለ በዚህ ማለት እግዚአብሔር ደግሞ ከነገና እንደዚህ ይለናል አይሆንለትም አሜን ትላላችሁ አሜን ትላላችሁ ለምን ነው ታውቃላችሁ እግዚአብሔር ዛሬ መንፈሳችንን ያነቃዋል አሜን እግዚአብሔር ለውጊያ የውስጥ መንፈሳችንን ያነቃዋል አሜን ስለዚህ የትኛውም ስልቱ አይሰራለትም አሜን አሜን ኢየሱስ ለዘላለም ጌታ ነው አሜን ስለዚህ የጀመርነው ሩጫ ለማሰራጨት ብዙ የእግዚአብሔር ሰዎች የተለያየ አይነት ስልት በዚህ ሳምንት ውስጥ ለምሳሌ አንደኛው ያየነው ኤልያስን ነው ኤልያስን ወደ ኋላ አላሰኘውም ብዬ ነግሬያቸዋለሁ ምንድን ነው ያደረገው አቆመው እና በቃ ተሰላቸ ጊቭ አፕ አደረገ እውነታው ግን ያ አይደለም ብቻዬን እንዲህ አደረገው ኤልያስ ግን ብቻውን እናንተ ነገሩ ኤልያስ ግን ብቻውን you see የጠላት ስልቱ ይሄ ነው ሰውዬው ጊቭ አፕ እስኪያደርግ ድረስ መልዕክት ነገር ብቻ አለ ማን እግዚአብሔር እንኳን ከኔ ጋር ነው እንዳይል ማለት ነው ወገኖች ማንም ሰው ከእናንተ ጋር ባይኖር ሰዎች ጋር ከእናንተ ጋር ባይኖር በጋራሽ ከእናንተ ጋር ባይኖሩ ምናልባት በምድረ በዳ መካከል እንኳን ብትሆኑ እግዚአብሔር ግን ከኛ ጋር አሜን በሉ ሃሌሉያ የሆናችሁ ኤልያስን የተዋጋበት ስፒሪት ይሄ ነው ብቸኛ ነህ ኢንካንት አትችልም ከዚህ በኋላ አንተ ምንድን ነህ ምንድን ነው እንደዚህ የሚያደርግ ምን አቃጠለ ይሴ ብቻህን ነህ ጊቭ አፕ እንዲያደርግ የጦር ወሬ ወይም የሞት ወሬ እንዲሰማ ከዛች ሴት ማለት ነው እና ትልቁ አላማው ግን ምንድን ነው ብላችሁ ብትጠይቁ ኤልያስን ማስቆም ኤልያስን ማስቀረት እግዚአብሔር ግን ለዚህ የበረቱ ደግሞ የሚልካቸው ቅዱሳን መላእክቶች አሉት አሜን ትላላችሁ ኢንጂኖሎጂ አንድ ቀን ማስተማራችን አይቀርም ይታየን መልአከ እግዚአብሔር አውሮሙ ለእለይ ፍርሁቦ ያደነሙ ይላል ለዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መልአክ ይሰፍራል እስቲ በሉ ይሰፍራል አሁን በዚህ ጉባኤ መካከል እኮ ካምፕ አድርገዋል መልአክ ካምፕ አድርገዋል አሁን ስለስ እንዲሁም ይሄ ስብከት እየተሰበከማ ስለ ውጊያ እየተሰበከ እኔና እናንተን ለመታደግ ወርደዋል እግዚአብሔር መልአክቶቹን ይልካቸዋል ኤንጅልስ ማለት መልእክተኛ ማለት ነው መልአክ ማለት መልእክተኛ ማለት ነው እግዚአብሔር መልአኩን ላከለት ተነስ አላለቀም ሩጫው አላለቀም በኢየሱስ ክርስቶስን በዚህ ማለዳ የሚመታ አንድ ሰው አይጥፋም ተነስ የሚባል ማለት ነው አሜን ትላላችሁ በበጎ ከሆነ ጴጥሮስን ተመቷል ጀርባውን መልአክ መቶታል በቃ ተስፋ የቆረጠ ሰው ነበር ግን እግዚአብሔር ሲያስፈልግ የተዘጋውን ደጅ አውቆ እያስከፈተ ሩጫውን ያስቀጥላል እግዚአብሔር አምላክ ስሙ ለዘላለም ይባረክ ወገኖች አንዳንድ ጊዜ በክርስትና ህይወት አመታት ሲቆጠሩ ሰዎች ውስጥ ሰይጣን ከሚከተው አንደኛው ነገር ማሰላቸት ተመላለስ ዘመን ዘለቅ ደግሞ ይላል አንዳንዴ እንደዛ ነው አንዳንድ ሰው የሚቆመው ለዛ ነው ዘለሽ እኔ ክርስቶስ እስኪመጣ ገና ዘላለሁ አሜን በሉ እዘላለሁ አመልከዋለሁ ይህን የነገሩን ሰዎች አሉ ተስፋ ቆርጠው ይሁላችሁ ሌላው እንባቆምን ተመልከቱት እኔ ምነግራችሁ እኮ ስለ ነቢዩ አሁን ማውራት ይሄ ነቢይ እግዚአብሔርን አትሰማማል ፓስተር እኳ አለ ምላት ነቢይ ማለት መቼስ ድምፅ የሚሰማ ነው አለ ይህንን ነቢይ የት ድረስ ስለ አመጣው ስላችሁ ይጣላል እግዚአብሔር አንተ አትሰማ እንደዚህ አይነት ነፍስ ሲጉባኤ ትኖር ይሆን
አምላክሽ ይሰማል አሜን አምላክሽ ይሰማል አሜን ኢየሱስ በዘላለም ጌታ ነው አሜን ያን ታላቅ የእግዚአብሔር ሰው ያን ታላቅ የእግዚአብሔር ነብይ ምን አለው ሰይጣን አይሰማም አጥንቂያቸው አዛብንያቸው ወራቤትንያቸው እንደገለምጥየው እንደገለየው እንደገለየው በጋቸውን ላሞቻቸውን ያለና ቀጥታ ሰውየውን ከብት ቆጥራ ውስጥ አስገባው ነብዩ ስለዚህ ከብቶቹ ጋር ሲል ከብቶቹ ላሞቹ ምንም እንጀራው ምንም ውሃው ምንም እርሻው ሲል እርሻው ባዶ ነው እንደነን ወገኖቼ ምንም ነገር ባይኖር ኪሳችሁ ውስጥ ብር ለሰዎች ብትሮች አላችሁ ባይ እግዚአብሔር ግን ከእናንተ ጋር አለ አሜን እንናገራለን እግዚአብሔር ከእናንተ ጋር አለ አሜን ሰይጣን በዚህ መንገድ አያሰላችሁ በዚህ መንገድ ተስፋ ያስቆርጣል ይሄንን ነብይ ከብት ቆጥራው ሲል ያስገባው ከብት ቆጥራው ሲገባ የለም ነገር ግን እግዚአብሔር ለዚህ ሰው ይምናል በጣም የሚያስደነግጥ መልስ ነው የሰጠው እናንተ የምትልቁ እዩ ጥፉም ተለነቁ አንዳንድ ሲባል ቢተረክላችሁ የማታውቁትን ስራ በዘመናችሁ ተሰራለው ይላል ሰራው ጌታ እግዚአብሔር አሜን ማለት እግዚአብሔር በሰራ ላይ ነው አሜን ትላላችሁ አሜን ተሰማም ስለው ገና ቢተረክልህ የማታምነው ስራ ገና በህይወት ይሰራል አሜን ይሄ እኔ ጋር ነው ይሄ በኔ ሆኖ እንዴ እስክንድረስ እግዚአብሔር በህይወታችን አስደናቂ ስራ ይሰራል አሜን ዛሬ ሰይጣንን ተስፋ እናስቆርጣለን አሜን ወይ በዚህ ማለዳ ለዚህ ተጠርቷል አሜን ሰይጣንን ተስፋ እናስቆርጣለን አሜን አምላካችን ሕያው ነው አሜን የሚቤዥን ብርቱ ነው አሜን እጃችን የሚይዘው የበረታው የሚያሻግረን እስከ ኢየሱስ ክርስቶስ ቀን መምጣት ድረስ የሚይዘን እሱ ብርቱ ነው አሜን ስለዚህ ሰው እግዚአብሔር ከፊማን ቅዱስን ከፋራን ተራራ ክብሩ ሰማያትን ይሸፍኑ ምስጋናውን ሁሉ ሞልቶ ሳይ እንደዚህ አለ ሰይጣን ንገራው ምንም እንኳን በለስፋን ተፈራ አስቆጥሮታ ነበር ከእንደገና ሄደ ወደዛ በረት ሄደ ወደዛ ላቆጥራ ገባ ሄደ ወደ በረቱ ምንም እንኳን በለስ ወይንም ሐረግ ፍሬ እርሾች መብል ከብቶችን በጋጠው እኔ ግን በእግዚአብሔር ደስ ይለኛል እሷ እየተማረች ነው እንዳልኩ
ሰይጣን አንዳንድ ጊዜ ሰዎችን ይጠገማል እናንተ ጊቭ አፕ እንድታረጉ አይሆን ለሚሆን ላይመስልኝ የሚሳካ ላይመስልኝ በዚህ ማለት ላይ እና ወጃ ነው እግዚአብሔር ለስኬት ጠርቶሃል አሜን ኬት ያንደና የወለሱ አይደለም የተጠቂ በክርስቶስ ኢየሱስ የተዋጀ ለስኬት ጠርቶሃል አሜን አሜን በሉ አሜን ለበዛ ወረደ መንፈስ ወደ ለምታችና አይ አጥቺው ብላኛለች አልጆሮ ማለት ነው ትቻለሽ ኢየሱስ ለዘላለም ጌታ አሜን ተስፋ ያስቆርጣል አንዳንዴ ከሰዎች ይመጡ ንግግሮች ተስፋ ልትቆርጣቸው አንዳንዴ ከቤት ስትወጡ እናት ጣል ታረጋለች አይደል ናገራለሁ በኢየሱስ ክርስቶስ ስም አይሆንለትም አሜን
ተስፋ የሚያስቆርጡ ነገሮች ምንድናቸው? ሰይጣን ተስፋ የሚያስቆርጥ እና እናንተ ከጀመርነው ውጫ ከዚህ ውጫ በኋላ ደግሞ የምናገኘው እንድን ስለሚያው ያንን እንዳናደርግ ነው ያንን እንዳናደርግ ነው ያንን እንዳናገኝ ነው ሰይጣን በልብስ አታስቀምጥ ባይዘው ታጥቂያ ሰይጣን ባሊስቴት ባክሶኪ አታስቀምጥ ስለኛ እየሰለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል
ስለተሰጠን ስለጸጋ ስጦታዎች ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንገናኝ በሱ ተስፋ አድርገናል። አሁን ብቻ አይደለም ምን ይቀጥላል አለ ማዳኑ ወደፊትም ይቀጥላል። ይሁንና ይሄ ሰው የሰማው የሞት ፍርድ ድምጽ ነበር። ከዚህ ድምጽ ነው እግዚአብሔር ያለ አላለኝ የሚለው ከዚህ ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ስለዚህ ሰይጣን የትልልቅ የተባሉትን ትልልቅ አዋያቱንም እንኳን ምን ያደርጋቸው ነበር በመከራ ውስጥ እንዲያልፉ ያደርጋቸውና አንዳንዴ መከራ በሕይወታቸው ያመጣና ምን እንግዲህ መፍጠር ነው የሚፈልገው ተስፋ መቁረጥ የታለ እግዚአብሔር ማዳኑ የታለ እግዚአብሔር ከነሱ ጋር የሌለ እስኪመስላቸው ድረስ እንዲሰማቸው ያደርጋል። ጳውሎስ ግን ምን አለ ያድነናል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ለዚህ ነው ለዚህ የሰጠው መልስ ጳውሎስ በጣም ይገርመኛል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ይሄን ታገኛላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ጀምሮ ይሄን ቃል ባነበው ደስ ይለኛል። እንደዚህ ይላል፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይሄን መስገብ በሸጋ ውስጥ አለን በሁሉ እንገፋለን እንጂ አንጨነቅም እና መልታለን እንጂ ተስፋ አንቆርጥም እንሰደዳለን እንጂ አንጣለን እንወድቃለን እንጂ አንጠፋ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ይሄ የጳውሎስ አዋጅ ነው። ይህንን በዚህ ዘመን እኔና እናንተ በጀመርነው በዚህ በታላቅ ሩጫ ውስጥ እናውጃለን። ይህን ከኔ ጋር እንላለን፣ እንገፋለን እንጂ አንጨነቅም እናመለታለን እንጂ ተስፋ አንቆርጥም። ሲፐርሰናላይዝ እንደቆ ተስፋ አንቆርጥም ማለት ተስፋ አንቆርጥም እንሰደዳለን እንጂ አንጣለን እንወድቃለን እንጂ አንጠፋም። ለምን ብላችሁ ብትጠይቁኝ የእግዚአብሔር የኃይሉ ታላቅነት በእኔና በእናንተ ህይወት ይገለጣል። ክብር ለኢየሱስ ይሁን። ይሄ የህይወታችን አዋጅ መሆን መቻል አለበት። ወደቅ ይላል፣ አንወድቅም ተብሎ ተጽፏል። ተስፋ ለስቆረጥ ሲመጣ ተስፋ አንቆርጥም ተብሎ ተጽፏል። አሜን። አዎ መንታ ወዴታችን ሊመጣ ይችላል፣ ግን ተስፋ አንቆርጥም። እግዚአብሔር በተናገረን ነገር ላይ ተስፋ አንቆርጥም። በጀመርነው ሩጫ ላይ ተስፋ አንቆርጥም። እግዚአብሔር ይረዳናል፣ የመጨረሻው መስመር ላይ እንደርሳለን። አሜን። ክብር ለኢየሱስ ይሁን። አሜን። ስለዚህ የጳውሎስ መልስ ይሄን ይመስላል። በሁሉ ብንገፋም ምን አንሆንም አንወድቅ በእናመለታም ተስፋ አንቆርጥም። በዚህ ክርስቶስ የምናያቸው አራት ነገሮች አሉ፤ መገፋት፣ ማመንታት፣ መሰደድ፣ መውደቅ። ጠላት እነዚህን ነገሮች ወደ ህይወታችን ያመጣል። ወደዛው ተመለሱና ብንገፋም አንወድቅም፣ በእናመለታም ተስፋ አንቆርጥም፣ ብንሰደድም አንጠፋም፣ ብንወድቅም ደግሞ አንጠፋም ብላችሁ ይህንን ዲክሌር ማድረግ መቻል አለብን። እግዚአብሔር ከኛ ጋር አለ። አሜን። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ወገኖቼ ትልልቅ የተባሉትን ተዋጊ የነበሩትን ሰዎች ባንድ ወቅት ተስፋ እንዲቆርጡ ያደርጋቸዋል። ይሄ የጠላት መንፈስ ነው። እግዚአብሔር ኪዳን ከህዝቡ ጋር አለ። አንዳንድ ጊዜ ኪዳን እግዚአብሔር ከኛ ማረጉን እስክንጠራጠር ድረስ ጠላት ተስፋ ያስቆርጣል። አንድ ምሳሌ ልንገራችሁ። የእስራኤል ሰራዊት ከጎልያድ የተነሳ ብሎ ሆነው ነበር። ተስፋ ቆርጠው በቃ ይሄን ጦርነት ማሸነፍ አንችልም ቢሉ ነበር። ምንድን ነበር ችግሩ? ትልቁ ችግር ምን ታውቃላችሁ? ስለ ጎልያድ የተሰበከው ስብከት ነው አይደል? ከወሬ ወሬ ልጅ እንደሚሄድ ታውቃላችሁ አይደል? ገሌ እንደዚህ ሆነ፣ ገሌ መርካቶ የተነገረው ነገር ሳሪስ አንድ ሰዓት አይፈጅበት በእግሩ ሲደርሳል። በታክሲ አይደለም በስልክ አይደለም በእግሩ ይደርሳል አይደል? መርካቶ የተነገረው ነገር አንድ እንደዚህ ጫው ለምሳሌ ባለው ጫው እንደዚህ ጫው 18 ብር በአንድ ሰዓት ውስጥ ከመርካቶ ከጫው ወረዳ ሄደው ቃሊቲ ይባል ያን ሄደበት ይላል። እንደዚህ ነው ወሬ ሲመጣ። ስለዚህ ስለ ጎልያድ የሚሰበኩ ስብከቶች በጣም ይገርማል፣ ሪከርድ ናቸው። ታካለው ወለ ጦሩ ጫፍ ላይ ያለው ብረት ብቻ 7 ኪሎ ነው። በቃ 7 ኪሎ አርሚ ውስጥ ሁሉ ገባ። ምን ይሄ ነው 7 ኪሎ ጋምባሌው ታቃለን? ጋምባሌው ናስ ነው ምን እንደምታው ጦር ለብሷል። ጦር አይደል እንትና ድዋ በቃ ሰውየውን ሸፍረውታል እነሱም ራሳቸው ማለት ነው።
ስለዚህ አንዳንድ ጊዜ ሰይጣን እንደዚህ ለሚያደርገው ከፊታችሁ ያለው ምስል ከመታስቁት ባይቀር ነገር አብያደርጓል ያጎሏል ቁመቱ 6.3 ሜትር ነው እንዴት እንደለቁት አላውቅ አይ ዶንት ኖ ኢትዮጵያ ናቸው በግምት ይታወቃሉ እንዴት በገማ በክንድ ነው ዛን ጊዜ የሚነበረውና 6 ክንድ ማለት ወደ 3 ሜትር 2 ሜትር ከምናምን ይጠጋል ሲሉ ነበር ፓስተር በቃ ለቀደም ሰርኩ ለቻሪቲ ብላይ ነበርና እንደዚህ ደርሳል ጦሩ ላይ ያለውን ትክ 7 ኪሎ ይደርሳል የማስቆር ጦሩንም ለብሶ ነበር የጦሩ ጫፍ ብቻ 7 ኪሎ ነበር በእግሮቹ ላይ ናስ ገንባል የነበሩ የናስ ትሬል በትከሻው ላይ አድርጎ ነበር እና የሰውዬ እነዚህ ሰዎች ለውጥ በሚችለው ፖዚሽን ላይ ሆኖ ህዝቡን ቴራይዝ አድርጎ ቁጭ አደረገው በጣም ነው የሚገርመው ብቅ ሲል ሮጦ ምን ያደርገው ነበር ይላል ብቅ ሲል ምን ያደርገው ነበር ይላል ዋይ ስብከቱ እኮ ነው ስለ ጎልያድ የተሰበከው ስብከት ነው ስለ ጎልያድ የሰሙት ነገር ነው እና አንድ ሰው ስንቅ ለማድረስ ወደዛ ተላከ ዳዊት የሚባል እሱ ደግሞ በምድረ በዳ እግዚአብሔርን ያውቀዋል እግዚአብሔር አምላክ ስሙ ለዘላለም ይባል አሜን ይውላችሁ አንድ ጊዜ እዚህ እኛ ተርች የሆነውን ታሪክ ልንገራችሁ ስንታመቸው ማለት ዘጠኛ መጥና ድክሲ እንደገባን ማለት ነው እና የሆነ ማለዳ ላይ ነው አንድ ልጅ ይቃወማል እና ከ45 ደቂቃ በላይ እና አቁሞ ነው ደግሞ የሚያቃወመን የነበረው ማለት ጥሩ ነው ውጊያ አለ ግን በቃ እንደዚህ ሰይጣን እንደዚህ ሊያደርጋችሁ ነው በቃ ሊያፍናችሁ ነው ሊገላችሁ ነው ሰይጣን እንደዚህ እንደዚህ ነውና የምስጋናው ደቂቃ ግን 5 ነበር እና አብሮኝ የነበረው ልጅ ከውጭ የመጣው በጣም ጊቭ አፕ አደረገ ተናደደ ይመስለኛል ከዛ ወረቀት አመጣና ቀሰቀሰኝ እኔ ጫንጻሊ አጫፍኝ እኔም ያው ውጊያውስ ነበርኩኝ ቢረዝምም ማለት ነው እና ነካካ አረገኝና ይሄንን መስመር ትንሽ አርገው ወጥ ትንሽ መስመር አሰመረኝ ድቁረት አቋርጥ ጸሎት ላይ ነው የምናወራው ይገርማችኋል ታነሰው እንደዚህ ቀራብ ይሄን ለታጋው እንዴ ነው የሚያንሰው ይሄን የምታሳንሰው አለ ትልቅ መስመር ከሱዋሰው ሰምታችሁኝ ያ መስመር ትንሽ የሚሆነው ምን ሲኖር ነው ከሰው ትልቅ መስመር ሲኖር ጣላት ብዙ ነገር ሊኖር ይችላል እግዚአብሔር ግን ከታች እናሰምራለን አሜን አምላኬ ይሄ ነው አሜን አምላኬ ይሄ ነው እናሰፈዋለን ኢየሱስ ለዘላለም ጌታ አሜን ኢየሱስ ለዘላለም ጌታ እነዚህ ሰዎች ያደረጉ የነበሩት ቢኖር ጎልያድን ለማረግ ነበር ማዘፍ ከዛ ፊት ነግራቸው አለ አንድ ቤት ለሰሎ ተጠርቼ ቆይቷል እጂ ምናሉ በባነክ ቁጥር ገሰሳሉ እና ለሊቱ ሙሉ የነበረው ውጊያ ነበር እና ቴራራይዝድ ነው ምትሆኑት ኮንፈርት የማይሰማችሁ በማነቅ ቁጥር ብታመሰግን ስለ በማነቅ ቁጥር እግዚአብሔር ታላቅ ነው ብትል ስለ ገብቷቸዋል ቴራራይዝድ ነው ልጄን ሊገለው ነው ሚስቴን ሊያፍናት ነው በቃ እንግዲህ የአፈና ስራ ቤታቸው እንዳለ ነው እና እንኳን ታውቃላችሁ እንኳን ልባንን አልተኛውም ሰው ስተኛ ነው ቁጭ ብዬ ነው ያደርጉት ለምን የተሳለልኝ ስል ታላቅ ነው ገና መጀመሪያችን ራመጀመራችን ነው ዛኔ መንፈሳዊ ህይወትን ብዙም ተንካረለምና እንኳን እንደዚህ ባንድ ማለንበት ምተኛበት ጊዜ አልነበረ ለምን በጣም ያስፈራ ነበር አንዳንድ ጊዜ የምንስላቸው ስሎች እንደዚህ ናቸው እግዚአብሔር ትልቅ ነው ሲአሜን በሉ የጠራን ትልቅ ነው ሲአሜን በሉ ማንንም አያቆምህም ማንንም አያቆምችም የጠራን እግዚአብሔር እሱ ትልቅ ነው አሜን ያ ዳዊት ሲመጣ በጣም ይገርማል ጥሩ ማየት አልቻለም አየውና ይሄ የእስራኤልን ጥፍሮች የሚገደር ባለናስ አላለም ባለጭሬ አላለም ሌላ ነገር ባየ ያለ ተገረዘ ነው አሜን ኢየሱስ ለዘላለም ይሁን አሜን አጥቶ ማንንም ያንን አላየ ሲያየ የነበረው ከላይ የነበረው አላለም ጭሬውን ኪሎን ሁሉ ሰጥቶ ርዝመቱን ክንዱን ሲያጥለቁን ቆይ ይቆያል ዳዊት ግን ስማ ምንድነው አሉ ኪዳን የለውም ይሄ ኪዳን የሌለው ሰው ኪዳን ያላቸውን ሰዎች እንዴት ይመታል? ያልተገረዘ ማለት ያቆማል? ግርዘት በሙሉ ኪዳን በሙሉ ኪዳን ውስጥ ምንድን ነበር? ኪዳን ነው፣ ኮቨነንት ነው። እግዚአብሔር ከሕዝቡ ጋር አለ ማለት ነው። የኪዳን ሕዝብ ማለት የኪዳኑ አምላክ ጥበቃ የሚያደርግለት ሕዝብ ማለት ነው። እግዚአብሔር የሚጠብቀው ሕዝብ ማለት ነው። እግዚአብሔር የሚዋጋለት ሕዝብ ማለት ነው። እግዚአብሔር ለዚህ እኮ ነው ሰልፉ ይማን ነው ይላል እግዚአብሔር ሰልፉ ኢየሱስ አሜን አሜን እግዚአብሔር አምላክ ስሙ ለዘላለም ይባረክ አሁን እኛ ወደዚህ ማርች ያደርግን ይሄን ነው አይደል ሰልፉ እግዚአብሔር ነው አሜን የጉባኤ አሜን ይባረክ አሜን
እነዚህ ሰዎች ጎልያድን የሳሉበት አሳሳል የሚገርም ነው ዳዊት ግን አንድ ነገር ብቻ ነው ያየው ጥሩን አላየ ጥሩን አላየ እኮ ኪዳን የለውም ማለት ያቦግነችን እመተዋለሁ አረታ እንካ ልብስ ሞክራሉ ልብስ ሞክራ አልበቃውም ትንሽ ልጅ እንደሆነታ ያላችሁ ለዛን ተጠር ድንጋዮች ወሰደና ግን የቱ ጋር መላክ እንዳለበት ያቀ ነበር እና ጎልያድ ወደቀ ኢየሱስ ለዘላለም ጌታ ነው አሜን አያችሁ ሰይጣን የሚያረገው ጊባ እንድታርጉ ነው የሚያደርገው ገና ውጊያው ሳይጀመር ነው እናንተን የሚያሽበረብረው የእስራኤልን ህዝብ ያደረጋችሁ ይሄ ነው ሰባኪ ነበረው ጎልያድ እኮ ሰባኪ ነበር ታውቃላችሁ አረቡ ይሄን የኔን ሰው የሚገጥመው ማን ነው የሚል ሰባኪ ነበረው ፕሪቸር ነበረው ዛሬ እንደዛን ፕሪቸሮቹን ነው ሰይጣን የሚጠቀመው ፕሪቸርስ አሉት እንደዚህ ነው አጭሩ እንደዚህ ሆኗል እንደዚህ ሆኗል እንደዚህ አድርጓል እንደዚህ ሆኗል ዩ ሲ ቴሮራይዝ እንድትሆኑ ነው የሚያደርገው እግዚአብሔር አምላካችሁ ግን ታላቅ አምላክ ነው አሜን ከኛ ጋር ያለው ከነሱ ጋር ካለው ይበረታል አሜን ተባረክ ኢየሱስ ለዘላለም ጌታ ነው ስለዚህ ሁሉ ጎልያድ ጥያቄ ሆኖባቸው ነበር ዳዊት ግን መጣና ጎልያድን ራሱን ጥያቄ አደረገው አረም ኑሮ ጥያቄ ሆነባቸው ሰዎች ዛሬ ኑሮ ራሱ ጥያቄ እናደርጋለን አሜን እግዚአብሔር ይሄን በማድረግ የታወቀ አምላክ ነው አይደል ያ ተራራ በዛን ጊዜ በነዙባቤል ፊት ቆሞ የነበረው ነው አይደል ወይ የብዙ ሰዎች ኢኮኖሚ ምናምን ተብሎ የተነተማለ ሶስት ነገሮች የነበረ ተራራ ነበር እግዚአብሔር ግን ምን አለው አንተ ተራራ ምንድነው የጥያቄ ምልክት ዛሬ በፊታችሁ ቻሌንጅ የሆነ ነገር አለ እሱም ጥያቄ አለበት ምንድነው በእኔ ፊት ምንድነው በህይወቴ በእውጫዬ ፊት አንተ ምንድነው ደልዳላ ሜዳ ትሆናለህ ኢየሱስ ጌታ ነው ኢየሱስ ጌታ ነው ከጀመርነው ሩጫ እግዚአብሔር ከሰጠን ከዚህ ህይወት ማንም ሊያቆመን አይችልም እግዚአብሔር ጠርቶናል እስከ መጨረሻው ይወስደናል እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁንላችሁ እግዚአብሔር ስለናንተ የሚዋጋ አምላክ ነው ይህንን ባራቅ በለዓም ልኮ ሊያስረግማቸው ሲፈልግ እስራኤል እንደሚረገሙ ያውቁ ነበር ወይ they don't have any idea ምንም ነገር የሚያውቁ ነገር የለም አንዱ ጭቃውን ያውቃ ነበር አንዱ ወጥ ይሰራ ነበር አንዱ ድንኳን ይተክል ነበር ብዙ ነገር በሚያደርጉበት ግን እግዚአብሔር ስለማየት ዋጋ ነበር እሺ በማታውቁበት ሁኔታ በዚህ ሰዓት እንኳን እግዚአብሔር ስንቱን እየጣለው እግዚአብሔር አምላክ ስሙ ለዘላለም ይባረክ አምላካችሁ የበረታ አምላክ ነው ምንም አይነት ተግዳሮት ከፊታችሁ ቢኖር የሰራዊት ጌታ እግዚአብሔር ከማጋር ነው ከኛ ጋር ነው በሉ እግዚአብሔር አምላክ ስሙ ይባረክ ይላል ሁለተኛው ይሄ ተናግሬ ጨርሳለሁ መንፈሳዊ ውጊያ አለ የምንኖረው በመንፈሳዊ ዓለም ላይ ስለዚህ መንፈሳዊ ውጊያ መንፈሳዊ ስለሆናችሁ ሰይጣን ይዋጋችኋል የጨለማው መናፍስቶች ይዋጋችኋል ለዛ ነው እስራኤልን ጦር አልነበረ ቢላ መንፈስ ነበር ይላል አይደል ባላቅ አረሙ እርገምልኝ እንዳያልፉ እርገምልኝ እንዳይከናወኑ እርገምልኝ እግራቸው እንዲሽመደመድ ይሄ መንፈሳዊ ውጊያ ነው መንፈሳዊ ውጊያ አያችሁ ሰይጣን የሚያረገው ጊባ እንድታርጉ ነው የሚያደርገው ገና ውጊያው ሳይጀመር ነው እናንተን የሚያሽመደምደው የእስራኤልን ህዝብ ያደረጋችሁ ይሄ ነው ሰባኪ ነበረው ጎልያድ እኮ ሰባኪ ነበር ታውቃላችሁ አረቡ ይሄን የኔን ሰው የሚገጥመው ማን ነው የሚል ሰባኪ ነበረው ፕሪቸር ነበረው ዛሬ እንደዛን ፕሪቸሮቹን ነው ሰይጣን የሚጠቀመው ፕሪቸርስ አሉት እንደዚህ ነው አጭሩ እንደዚህ ሆኗል እንደዚህ ሆኗል እንደዚህ አድርጓል እንደዚህ ሆኗል ዩ ሲ ቴሮራይዝ እንድትሆኑ ነው የሚያደርገው እግዚአብሔር አምላካችሁ ግን ታላቅ አምላክ ነው አሜን ከኛ ጋር ያለው ከነሱ ጋር ካለው ይበረታል አሜን ተባረክ ኢየሱስ ለዘላለም ጌታ ነው ስለዚህ ሁሉ ጎልያድ ጥያቄ ሆኖባቸው ነበር ዳዊት ግን መጣና ጎልያድን ራሱን ጥያቄ አደረገ አረም ኑሮ ጥያቄ ሆነባቸው ሰዎች ዛሬ ኑሮ ራሱ ጥያቄ እናደርጋለን አሜን እግዚአብሔር ይሄን በማድረግ የታወቀ አምላክ ነው አይደል ያ ተራራ በዛን ጊዜ በነዙባቤል ፊት ቆሞ የነበረው ነው አይደል ወይ የብዙ ሰዎች ኢኮኖሚ ምናምን ተብሎ የተነተማለ ሶስት ነገሮች የነበረ ተራራ ነበር እግዚአብሔር ግን ምን አለው አንተ ተራራ ምንድነው የጥያቄ ምልክት ዛሬ በፊታችሁ ቻሌንጅ የሆነ ነገር አለ እሱም ጥያቄ አለበት ምንድነው በእኔ ፊት ምንድነው በህይወቴ በእውጫዬ ፊት አንተ ምንድነህ ደልዳላ ሜዳ ትሆናለህ ኢየሱስ ጌታ ነው ኢየሱስ ጌታ ነው ከጀመርነው ሩጫ እግዚአብሔር ከሰጠን ከዚህ ህይወት ማንም ሊያቆመን አይችልም እግዚአብሔር ጠርቶናል
እስከ መጨረሻው ይወስደናል እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን ይሁንላችሁ እግዚአብሔር ስለናንተ የሚዋጋ አምላክ ነው ይሄን ባራክ በላምልኮ ሊያስረግማቸው ስለዚህ እስራኤል እንደሚረግሙ ያውቁ ነበር ወይ ዛቤ አምላክ ስሙ ይባረክ። ይላል ለተኛው የኢንተርኔት ያሳሎ መንፈሳዊ ውጊያ የምንኖረው በመንፈሳዊ ዓለም ላይ ስለዚህ መንፈሳዊ ውጊያ መንፈሳዊ ስለሆነቱ ሰይጣን ይዋጋቸዋል የጨለማው መናፍስቶች ይዋጋቸዋል ለዛ ነው እስራኤልን ጦር አልነበረ ቢላቁ መንፈስ ነበር ይላቁ አይደል ባላቅ አረሙ እርገምልኝ እንዳልፉ እርገምልኝ እንዳይከናወሉ እርገምልኝ እግራቸው እንዲሽመለመ መንፈሳዊ ውጊያ ነው መንፈሳዊ ውጊያ ሲ ከጠላት የሚወረወሩ ፍላጣዎች አሉ ጠላት የሚሰራቸው ሰዎች አሉ የምናመልከው አምላክ እርሱ ግን ተዋጊ ነው አሜን እግዚአብሔር አምላክ ስሙ ለዘላለም ይባረክ ስለዚህ መንቃት አለብን መጸለይ አለብን መጋደል አለብን መቃወም አለብን መጽሐፍ ቅዱስ ከተናገረው ነገር አንደኛው ዳብሎስን ማድረግ ይችላል ተቃወሙት ዳብሎስን መቃወም ያስፈልጋል አሜን ትላላችሁ አንድ ቢሮ ውስጥ አንድ ጊዜ ሰውየው አንድ ነገር ጽፎ አስቀምጦ ነበር እና መስታወት ውስጥ እና አንድ ጥቅስ ነው ግን ምንም መስብሮ ዳይቱን ውስጥ እንኳን የማይገኝ ጥቅስ ምሳሌ ላይ የማይገኝ ጥቅስ ማለት ነው ሰው ልጅ ውስጥ ይገኙ በሌላ ወደ ታች ይላል ምን ላይ ያለው ወደ ታች ምንም የለም ሰውየው ካነበበው ክፍል የተረዳው ነው እና ምንድነው አለ እኔ በሰማያዊ ስፍራ በመንፈሳዊ ባርኮት ሁሉ ተባርኬያለሁ እኔ በሰማይ ነኝ ያለሁት ስለዚህ ማናቸው ሙጊያ ከላይ ወደ ታች ናቸው ነው አሜን ትላላችሁ አሜን ጠላት የሰላም አምላክ ፈጥኖ ሰይጣንን ከየት ይላል ከየት ከግራችሁ በታች እግዚአብሔር ታላቅ ነው አሜን በሉ አሜን እግዚአብሔር ታላቅ ነው አሜን እኔና እናንተ በልጁ በኢየሱስ ክርስቶስ ፖዚሽናችንን ቀይሮታል አሜን ትላላችሁ አሜን በብሉይ ኪዳን እንዲህ ነበር የሚያስቡት አይደል አሁን ግን እግዚአብሔር ከየት አውጥቷል ከግራችን በታች አምጥቷል ስልጣን ሰጥቶናል በንዋጋ እናሸንፈዋለን ብንቃወም ሰይጣን ይሸሻል ይሄ ነው ቅድም ሲሰብር የነበረው ለዘብተኝነት ይሄ ነው በኢየሱስ ስም የተበታ ይሁን ዳብሎስን ተቃውሞ ተብሏል መቃወም አለብን መጸለይ አለብን መንፈሳዊ ውጊያ አለ በጌታ በኢየሱስ ስም መቃወም መቻል አለብን እግዚአብሔር ድል ይሰጣናል አሜን ትላላችሁ ስለዚህ ለዘብተኝነት አያስፈልግም መጽሐፍ ቅዱስ ሲናገር በዚህ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ውጊያችን ከስጋና ከደም ጋር አይደለም ውጊያ አለ ማለት ነው ውጊያው ከማን በመንፈሳዊ ሰራዊቶች አሉ የምንዋጋቸው ለተቀን የሚዋጉ ለተቀን ነገርን የሚሸርቡ ለተቀን እንዳይሳካልን የሚያደርጉ አሉ ባሉ ምዕራፍ ለካ ሄጄ አንዴት ወደ ጌታ የመጣች ነች መሰከረኝ ከዛው ቤት ጠንቋይ ይቆራን ኤክስፒሪየንስ ታደርክ የነበረች እህትነችና በጣም ይገርማ አለች ካለ መታከት ለቤቱ ሙሉ ስንረግባችሁ ነው እናደረው ካለ መታከት ካለ መርሳት ዴሊ አጀንዳችን መርገም ነው አለች መርገም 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 እና እግዚአብሔር ከዛ ተቤዣ አሜን እግዚአብሔር አምላክ ስሙ ይባረክ እናቱ ፈልገው ነገር ነው ጠላት ካለ መታከት የሚሰራቸው ስራዎች አሉ መጽሐፍ ቅዱስ ስለዚህ ነው እንደሚያገሳ አንበሳ ዙሪያችሁ ምን ያደርጋል ይዞራል ስለዚህ ነቅታችሁ ቁሙ ይላል መጽሐፍ ቅዱስ እንድንነቃ መጽሐፍ ቅዱስ ያበረታታል እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን ለዚህ ነው መጽሐፍ ቅዱሳችን ስለ እግዚአብሔር ሲነግረን እግዚአብሔር ምንድነው ይለናል እግዚአብሔር ታዋቂ ነው እግዚአብሔር ዋየር ነው ስለዚህ እግዚአብሔር ይሄ ሰራዊት ሩጫው ላይ የሚቆሙ ተግዳሮቶች አሉ እነዚህን ግን ማለፍ ትችላላችሁ ይላል አምላካችን ታዋቂ ነውና አሜን ትላላችሁ እግዚአብሔር ይረዳናል እግዚአብሔር እጆቻችንን ይይዘናል ወደ ድል ወደ ፍጻሜ ወደ ክብር እንሄዳለን ኢየሱስ ጌታ ነው አሜን ጠላት የሚያመጣቸው ማናቸውም ተግዳሮቶች አያቆሙ ነው ሰው እንዲና እንዲ ብሎ የተናገረው ጎረቤት ወላጅ ሊሆን ይችላል ማንም ቸርች ውስጥ ያሉ ሰዎች ሊሆኑ ይችላሉ እንዲና እንደዚያ ብለው የነገሩን ተስፋ ሊያስቆርጡ ወደኛ እየተንደረደሩ ያሉ ነገሮች
በኢየሱስ ስም ተስፋ አያስቆርጡንም አሜን በሕይወታችሁ መንፈሳዊ ውጊያ አለባችሁ ይልና እላችኋለሁ አምላካችሁ እግዚአብሔር ተዋጊ ነው እናንተም ጸንታችሁ ተቃውሙት ዲያብሎስ ይሸሻል የጨለማው ሥራ ይፈርሳል ኢየሱስ ለዘላለም ጌታ ነው ወገኖቼ ይህን ተናግሬ ጨርሳለሁ እግዚአብሔር ለማጠናቀቅ ጠርቶኛል ሩጫውን ለማጠናቀቅ እግዚአብሔር ጠርቶኛል የጀመርኩትን ሩጫ በኢየሱስ ክርስቶስ ስም በድል እጨርሰዋለሁ አምላኬን እገናኘዋለሁ እርሱን አየዋለሁ እግዚአብሔር ይረዳኛልና አልወድቅም ምንም አይነት ተግዳሮት ባለበት በዚህ ምድር ላይ ብኖርም አምላኬ ግን እጆቼን ይይዛል እግዚአብሔር ግን ያበረታኛል ተከበበኝ በዙሪያዬ ካለው ነገር ሁሉ በላይ አምላኬ ታላቅ ነው እስቲ አሜን በሉ ሁሉቻችንም ሁላችንም በእግሮቻችንን ቆምና አንዴ ካሰጋችኋለሁ የደስተኝነት መንፈስ ለተመጣ ሁላችንም እንጸልያለን እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን ለተወሰነች ደቂቃ ነው እንጸልየው ከአፋችሁ ቃልን እያወጣችሁ ተናገሩ እግዚአብሔር ይረዳኛል እግዚአብሔር ከኔ ጋር አለ የጀመርኩትን ሩጫ ጨርሳለሁ የጠላት ሥራ የፈረሰ ይሁን እያላችሁ አፍርሱ በሕይወታችሁ ሰዎች እስከዛሬ የተናገሩት ነገር ሊኖር ይችላል በእናንተ ላይ ያሉት ነገር ሊሆን ይችላል በጌታ በኢየሱስ ክርስቶስ ስም እያፈረስን እንጸልያለን ሃሌሉያ መጽሐፍ ቅዱስ ሲናገር ከበጉ ደምና ከምስክርነታቸው ጋር የተነሳ ሰይጣንን ድል ነሱት ይላል ከአፋችሁ የሚወጣው ነገር ኃይል አለው በአፋችሁ የምትናገሩት ነገር ኃይል አለው ጠላት ብሄድ ቆም አይችልም አው የጎደለ ነገር ሊኖር ይችላል አው ያጣሁት ነገር ሊኖር ይችላል ምንም እንኳን በለስፋት ታፈራ በወይንም ሀረት ፍሬ ባይገኝ ቾፕልም ባይሰጡ እነዚህ ሁሉ ባይኖሩ ሩጫዬ ግን ሩጫዬ ነው የጀመርኩት ሕይወት ግን የጀመርኩት ሕይወት ነው ከፊቴ ክብር አለ ክብር አለ ዳቦ አያስቀረኝም እንጀራው አያስቀረኝም በዚህ ምድር ያሉ ቻሌንጆች አያስቀረኝም ከዚህ ላለ ሕይወት እግዚአብሔር ጠርቶኛል ጠላት ሆይ ወርቅ ነሳለሁ በጨለማ ብሄድ እንኳን ጌታ ብርሃኔ